ሁላችሁንም እንደገና በጌታችን በኢየሱስ ክርስቶስም ሰላም ላችኋለሁ። እግዚአብሔር እንዲህ ይሆናል ብዬ አላሰብኩም፣ ግን እንዲህ ተፋጥኖ ሁለተኛ በሌዛን ቱ ማንትስ አይ ቲንክ ስድስተኛ ሳምንት ወይም ሰባተኛ ሳምንት መካከላችሁ እገኛለሁ። እንደዚህም የእግዚአብሔርን ቃል እንካፈላለን ብዬ አላሰብኩም፣ ግን እግዚአብሔር እድሉን ከሰጠኝ እግዚአብሔርን አመሰግናለሁ። ማገልገል ጸጋ ነው፣ ተጨማሪም ኃላፊነት ነው። ግን የእግዚአብሔር ስም ብሩክ ይሁን። ምናልባት ብዙ ልትቀም ይህን ፑልፒት በተስፋዬን የሰራችሁት ወይስ አፕ ሄር ከም ኦን መሰለኝ። እኔ የእግዚአብሔር ስም ብሩክ ይሁን። ምናልባት ስለምትቀመጡ ተነሱና የእግዚአብሔርን ቃል አካፍለን። አይ ቲንክ አይ ሃቭ አባውት 35 ሚኒትስ። በዚያ ጊዜ ዘፍጥረት 37 በተለይም ቁጥር 19ን እንመለከታለን። ምናልባት 18ና 19ን አብሬ ላንብበው። እነርሱም በሩቅ ሳለ አዩት፣ ወደ እነርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ራእይ ይኸው መጣ። ያ ባለ ራእይ ይኸው መጣ። አምላካችን የሰራዊት ጌታ እግዚአብሔር ሆይ በዚህ ሰዓት በመካከላችን እንድትገኝ ሕያው ቃልህ በኃይልና በስልጣን ወደ እኛ እንዲመጣ እኔ ቃልህን ለመናገር አንደበቴን የቃልህ መገለጫ፣ አእምሮዬን የሐሳብህ ማዘዋወሪያ፣ የሕዝብህን ልብ ደግሞ መልካም የእርሻ ሜዳ እንድታረገው ይህ የሚሰሙት ቃል በሰላሳ አልልህም፣ በስልሳ አልልህም፣ በመቶና ከዚያ በሆነ እጥፍ በሕይወታቸው ፍሬ ይዞ እንዲገለጥ እለምንሃለሁ። ጊዜያችንንና መንፈሳችንን አካባቢውን በሙሉ ተቆጣጠር። ለአንተ ክብር በኢየሱስ ክርስቶስ ስም አሜን። ለዓላማ እንደተለየ ወይም እንደተመረጠ ባለ ራእይ ተመላለስ የሚል ነው። ለዓላማ እንደተለየ እንደተመረጠም ባለ ራእይ ተመላለስ፣ ሕይወትህም የተአምራት ይሆናል። ስሙኝ እንደገና። ለዓላማ እንደተለየ እንደተመረጠ ባለ ራእይ ተመላለስ፣ ሕይወትህም የተአምራት ይሆናል። ምናልባት እንደ መግቢያ አንዳንድ ሀሳቦችን ብናገር በእያንዳንዳችን ውስጥ የማለም ብርታት፣ ኃይል ወይም በእንግሊዝኛው ቃል ፓሽን ወይም መነሳሳት አለ። አንድ እውነት ደግሞ በዚያው ልክ አለ። ያም እውነት ምንድን ነው? ቀድመን ያላለምነውን በህሊናችን መነጽር ያላየነውን አንወርስም። ስሙኝ እንደገና። ቀድመን ያላለምነውን በህሊናችን መነጽር ያላየነውን አንወርስም። እንደ ያቤጽ ያሉ ሰዎች በእግዚአብሔር ቃል ላይ ስንመለከት በህሊናቸው አዩት፣ አወጁት፣ በዚያው ልክ ተመላለሱ፣ ያንንም ሰው ያለሙትን ሰው ሆኑ። ታውቃላችሁ፣ ያቤጽ አቤቱ መባረክን ባርከኝ ምድሬን አስፋ ከክፉ ጠብቀኝ ብሎ የሰራዊት አምላክ እግዚአብሔር ለመነ፣ እግዚአብሔርም የለመነውን ሰጠው ይላል። ስለዚህ መጀመሪያ አወጀው፣ ያንን እያሰላሰለ የህይወቱ አካል አደረገው፣ መጨረሻም ያንን ሰው ሆነ። እንደ ጳውሎስ ያሉትንም በአሕዛብና በነገሥታት ፊት ምስክር ሊሆኑ እንደተጠሩ ከጌታ ተቀበሉ። ያንን ሊያደርግ ተጋ። እግዚአብሔርም ደግሞ እንደ ጳውሎስ ታላቅን ሥራ የሠራ ከሐዋርያት መካከል አትመለከቱ።
እንደ ዳዊት ያሉት ከበላቴንነታቸው ገና ከህፃንነታቸው ከወጣትነታቸው ያዩት ነበር። ካንበሳ ጋር ታገሉ። ጠላት ፊት ለፊት በመጣበት ጊዜ አንተ ጦርና ጋሻ እኔ ግን የሰራዊት ጌታ እግዚአብሔርን ይዤ መጣብሃለሁ አሉ። ወጡ፣ ተዋጉ፣ ማረኩ። በመጨረሻም እንደ ልቤ የሆነ የእሴይ ልጅ አገኘሁ ብሎ እግዚአብሔር ስለ እርሱ እስከሚናገር ድረስ ታላቅ ሰው ሆነ። ነህምያንም ታውቃላችሁ፣ ነህምያ በፈቃዱ በአንድ ነገር ውስጥ የተጠመደ በዚያ ነገር ልቡ የተቀጣጠለ መጨረሻም እግዚአብሔርን የለመነ እግዚአብሔርም ደግሞ ከመለመኑ የተነሳ ወጥቶም ደግሞ እርምጃ ከመውሰዱ የተነሳ ታላቅ ሰው አድርጎ በታሪክ ቦታ ላይ በእስራኤል ሕዝብ ታሪክ ላይ ታላቅን ሚና የተጫወተ ታላቅ ሰው ሆነ። ምን ማለት ነው? በውስጣችን ሐሳብ ተጠንሶ በውስጣችን ሐሳብ ተጸንሶም ሆነ አንዳንዴ በውስጣችን ሐሳብ ይጸነሳልና ወይም ደግሞ በተለያዩ መንገዶች እግዚአብሔር ለልባችን ተናግሮ መልእክት ሐሳብ በውስጣችን ሊመጣ ይችላል። እኛ እንጸንሰዋለን ወይም ደግሞ እንደዚሁ ድንገት በውስጣችን ሊሞላ ይችላል። ታዲያ አንድ እውነት አለ። አንደኛው እውነት ምንድን ነው? ቅድም እንዳልኩት አስቀድመን በህሊናችን መነጽር ያላየነውን አንወርስም። ሁለተኛ ለተገለጠልንና ለተረዳነው ከተንከባከብነውና ዋጋ ለመክፈል እስከፈቀድን ድረስ የመውረስ መብቱ የኛ ነው። ሊስን ዲስ አገን። ሁለት እነዚህ ነገሮች ያላየነውን አንወርስም፣ ያላሰላሰለውን አንወርስም፣ ያላለምነውን አንወርስም። እንደገና ደግሞ ለተገለጠንና ለተረዳነው ደግሞ ከተንከባከብነው የሚገባውን ራእይ የሚፈልገውን ነገር እስካደረግን ድረስ የመውረስ መብቱ የኔና የእናንተ ነው። ደስ ይለኛል አንድ ጃን አፕልማን የሚባል ሰው አንዴ ሲናገር ምን አለ? The first ingredients of success is to dream a great dream አለ። The first ingredient ማለም ነው። ሪሊ ከመሆን በፊት ትልቁ ነገር ያለው ማለሙ ላይ ነው። ያለምነውን ከተንከባከብነው የመውረስ መብቱ የኛ ነው። ለዚህ ነው አንዳንዶቻችን ስለማናልም፣ ስለማንመለከት፣ ስለማንጓጓ፣ ስለማንሻ አይሆንም። ነገር ግን ያለምነው በውስጣችን የተንቀሳቀሰው ያንን ደግሞ ይዘን የገፋን አምላካችንን አምነን ወደፊት የሄድንበት ነገር የኛ ነው። እግዚአብሔር የተመሰገነ ይሁን። ሌላው በጣም ደስ የሚለኝ ነገር ምንድን ነው? ሐሳብን በአንተ ውስጥና በእኔ ውስጥ የሚያስቀምጥ እግዚአብሔር ለዚያ እግዚአብሔር ላስቀመጠው ሐሳብም ሆነ ራእይ ታማኝ ከሆንን በዙፋኑ ላይ ያለው እግዚአብሔርም እንደዚያው ታማኝ ነው። ሊያደርገው ሊያከናውነው እኛም እስከምንደነቅ ድረስ ሊፈጽመው የታመነ ንጉሥ በዙፋኑ ላይ አለን። የእግዚአብሔር ስም ብሩክ ይሁን። ታዲያ ስለዚህ ስለ ራእይ ስለ ዮሴፍ በምትመለከቱበት ጊዜ አስሙ አይደለም አየሁ ነው የሚለው። ይሄ አየ ሰው ነው። ድንገት በውስጡ የመጣ ነገር ነው። በህልም መልክ በመገለጥ መልክ የተቀበለው ነገር ነው። አንዴ አይደለም ሁለቴ አይደለም፣ አልፎ ተርፎ አባቱ እስኪናገረው ድረስ የተለያዩ ነገሮችን የተቀበለ ነው። እሱም ለዚህ ያለ ተቀበለው ነገር ታማኝነትን በማሳየቱ እግዚአብሔር ሲያወርሰው ሲያከብረው ብዙ ተአምራትንና ድንቅን የማድረግ በእስራኤል የታሪክ ውስጥ ታላቅ ሚና እንዲጫወት አድርጎ ያለፈ ታላቅ የእግዚአብሔር ሰው ነው። ምንድን ነው ከዚህ ሰው የምንማረው? አንድ ሁለት ሶስት ብዬ አንዳንድ ትምህርቶችን ባካፍላችሁ ደስ ይለኛል። ምን እንማራለን ከዮሴፍ? እንደ ባለ ራእይ፣ እንደ አላሚ፣ እንደ ህልመኛ። የመልእክት ርዕስ አስታውሱ፣ ለዓላማ እንደተለየ እንደተመለጠ ባለ ራእይ ተመላለስ፣ ህይወትህም የተአምራት ይሆናል ያልኩት።
የዮሴፍ ህይወት የታምራት ህይወት ነው። ምን ሆነ? ምንድነው ከሱ ምንማረው? አንደኛ ትምርት አንድ የእድሜ ገደባችንና ዛሬ ያለንበት ሁኔታ ሊወስነን አይገባም። ምክንያቱም ሰው እንደሚያይ እግዚአብሔር አያይ። ዮሴፍ፣ ዳዊት፣ ጢሞቴዎስ ብላቴኖች ናቸው። በብላቴንነታቸው እግዚአብሔር ራሱ አደረጋቸው፣ በእነርሱም ህይወት ከበረ። ሙሴ፣ ካሌብ፣ አብርሃም በእድሜ ከጠገቡ በኋላ ያረፈ ህይወት፣ የተዝናና ህይወት ካሰቡ በኋላ እግዚአብሔር ግን በእነርሱ ላይ ዓላማ ስላለው የእድሜ ማንነታቸው ሙሴ 80 ካሌብ ገና 80 ሆኖ እንደ ልጅ ነኝ ሲል፣ አብርሃም በስተርጅናው ታሪክ ትሰራለህ ሲለው፣ እነዚህ በሙሉ ወጣትም ሆኑ የእድሜ ከፍታ ላይ ይኑሩ፣ እግዚአብሔር በእናንተ ላይ ያሰበውን፣ እግዚአብሔር በእናንተ ላይ የተናገረውን፣ እግዚአብሔር እናንተም አስቡት፣ በስሜታችሁ አምጡት፣ ስሜታችሁን አላውሳችሁ ማለት ነው። ወይም ደግሞ እግዚአብሔር በውስጣችሁ ያስቀምጠው እግዚአብሔር የተናገረው መሆኑ አይቀርም። እግዚአብሔር የእድሜ ገደብ አይገምተውም፣ አይዘውም። ምክንያቱም እግዚአብሔር ሰው እንደማያይም እግዚአብሔር ልብን ያያል። የልባችንን ቅንነት፣ ታማኝነታችንን ያያል እግዚአብሔር። ስለዚህ በምንም አይነት የእድሜ ገደብ ውስጥ ሁኑ፣ ከወጣት እስከ ሽምግልና ውስጥ ሁኑ፣ እግዚአብሔር በአንተ ውስጥ ያሰበውን በአንቺ ውስጥ ያሰበውን ይፈጽማል እንጂ አይቀርም። ይደንቀኛል። አብርሃም መጨረሻ ላይ እግዚአብሔር ሲገናኘው ሚስትና እሱ ብቻ ሆነው አንድ ቦታ ላይ ቁጭ ብለው ድንኳን ጥለው ባሉበት ስፍራ እግዚአብሔር ይመጣና የዛሬ ዓመት ወንድ ልጅ ትወልዳለህ ሲለው፣ አር ዩ ሹር? ይመስላል ያለቀ የበቃ የተዘጋ ታሪክ የተጨረሰ ይመስላል። እግዚአብሔር ግን ታሪክህን ገና አልጨረሰም። ያንተም ሆነ የኔ ታሪክ፣ ያንቺም ሆነ የኔ ታሪክ ገና እየተጻፈ ነው። የእግዚአብሔር ስም ብሩክ ይሁን። እየተጻፈ ነው ባይ ታሪካችን ባይ ዘ ወይ አንድ መልእክት አንድ ጊዜ አስተማርኩ። ታሪክ ተጽፎ አላበቃም የሚል አላበቃም። የኔ ታሪክ አላበቃም። ገና የመጨረሻ እስትንፋስ እስክተነፍስ ድረስ የኔ ታሪክ አያበቃም። ያንተ ታሪክ አያበቃም። ያንቺ ታሪክ አያበቃም። ምክንያቱም በእኛ ላይ ሀሳብ ያለው፣ በእኛ ላይ እቅድ ያለው፣ በእኛ ላይ ዓላማ አለው ያለው የተባረከው የሰራዊት ጌታ እግዚአብሔር በዙፋኑ ላይ አለ። አይገድበውም የእድሜ ገደባችን። ምናልባትም አንዳንድ ድክመታችን አይገድበው። ምክንያቱም አንዳንዶቹን በድክመታቸው ውስጥ ነው እግዚአብሔር ክብሩን የገለጠው። ምክንያቱም በደካማነታቸው ውስጥ የእግዚአብሔር ታላቅነት ተገልጧል። አይገድበው። ሁለተኛ ከዮሴፍ የምንማረው ፌቨር፣ ጸጋ፣ ተቀባይነት፣ መወደድ፣ ሞገስ ማግኘት ወሳኝ ነው። ፌቨር አይታችኋል። አንዳንድ ሰዎች እንደዚህ ሲወደዋችሁ ያለ ምክንያት አይደለም የወደዷችሁ። እግዚአብሔር በእነዚያ ሰዎች ፊት ሞገስ የሰጣችሁ ያለ ምክንያት አይደለም። የሌላውም ልብ ማግኘት ይገርማል። ዮሴፍ የአባቱ ፌቨር ነበረው። አባቱ ከልጆቹ ሁሉ መካከል ወደደው። የይሁዳ የወንድሙ ፌቨር ነበረው። ሊያተርፈው ታገለ። በጲጥፋራ ቤት የአለቃው ፌቨር ነበረው፣ በአሰሪው ፊት ማለት ነው። ቀጥሮ በሚያሰራው ፊት ፌቨር ነበር። እንደ አለቃው ሲያዩ ይወደዋል። የእስር ቤት ተጥሎ የእስር ቤትም አለቃ ፌቨር ነበረው። የንጉሥ ፌቨር ነበረው። ዋደ ፌቨር ልንገራችሁ፣ እግዚአብሔር ያለ ምክንያት አይደለም ለእናንተ ፌቨር የሚሰጣችሁ። አንዳንድ ቦታ ላይ ከሌላው ይልቅ ተለይተው እናንተ አይናቸው ውስጥ ትገባላችሁ። ለምን? እግዚአብሔር ዓላማ ስላለው። እግዚአብሔር አንዳንዴ ልንገራችሁ፣ ፌቨር በሚሰጣችሁ ፊት የእናንተ ደስቲኒ እዚያ ቦታ አለ። ልብ ብላችሁ ስሙኝ እንደገና። አንዳንዴ እግዚአብሔር በሌላው ፊት ፌቨር የሚሰጣችሁ ምክንያት የእናንተ ደስቲኒ እነሱ ስላለ ነው። አስታውሳለሁ አንድ ጊዜ በጣም የማከብረው አሁን ሄደዋል፣ በዚህ የለም፣ ሮበርት ዲሲኒስኪ የሚባል አንድ ሐኪም ነበር። አይረሳኝም ሰውዬ በጣም ገና በተዋወቅኩት ለታ ተዋደደን።
እሱ በጣም አይሁዳዊ ነው፣ ብዙ ኔትወርክ ያለው በጣም ትልቅ ሰው ነው፣ ብዙ ሽልማትም የተሰጠው ሰው ነው። ግን እንደዚሁ የተያየለታ ወደድኩት፣ እሱም ወደደኝ። አይረሳኝም። አንድ ጊዜ መጣና ኢትዮጵያ ልጋብዝህ አልኩት። ኢትዮጵያ የሚባል ሀገር አያውቅም እሱ። ለምን አለኝ። አንተ ብዙ ብር አለህና ናና እባክህ የአይን ክሊኒክ ክፈት አልኩት። ምንድን ነው የምታወራው አለኝ። ኢትዮጵያ ውስጥ አለኝ። አዎ ኢትዮጵያ እኮ አትታወቅ ማፕ አያውቃትም ሲለኝ፣ ታዲያ ምን ችግር አለው? እኔ እናንተ እኮ ማፕ ላይ እናስቀምጣታለን አልኩት። ዛሬ ከአንድ ሚሊዮን በላይ ገንዘብ አፍስሶ በስሙ አቋቁሜለት ሮበርት ሲኒስኪ አይ ኢንስቲትዩት የሚባል ከፍቼ በቀን ከ150 የአይን በሽተኛ በአሁኑ ሰዓት ኢትዮጵያ ውስጥ አሉ ከምትሏቸው የአይን ኢንስቲትዩት የአይን ሕክምና በካትራክ እና በተለያየ አቅጣጫ ትምህርት እንትን ሕክምና የሚያደርጉ አልፎ ተርፎ ከእሱ አልፎ ተርፎ በአሁኑ ሰዓት ከጎንደር ከጳውሎስ ሐኪሞች ተማሪ ሐኪሞች እየመጡ የምናሰለጥንበት ሴንተር አቋቁመናል። ለምን እግዚአብሔር ለምን ብላችሁ ብትጠይቁኝ እግዚአብሔር በአንድ ሰው ፊት ፌቨር ስለሰጠኝ ነው። እግዚአብሔር ያለ ምክንያት አይደለም ፌቨር የሚሰጣችሁ። ለዚህ ነው እግዚአብሔር ሆይ በሚሄድበት ቦታ ሞገስ ስጠኝ እላለሁ። የእኔ ሰራተኞች አሁን ብዙ ጊዜ የእኔን ስም ይዘው ይሄዳሉና ምን ይሉኛል? ፕሮፌሰር ይሉኛል። አታምንም እኮ ገና የአንተን ስም ስንጠራ ሰዎች በፊታቸው እንከበራል፣ አንተ ራስ አስከበርከን ይሉኛል። እግዚአብሔር አሁንም ሞገስ ይሁነን። በየደረስንበት በምትሄዱበት፣ በምታነጋገሩበት፣ በአለቆቻችሁ፣ በሚያሰሯቸው፣ በየትኛውም ፊት ሞገስ እግዚአብሔር ይሁናችሁ። ዩኔቨር ነው ምን ሀፕን እንደሚያደርግ። ሶስተኛ ከዚህ ሰው የምንማረው ሶስተኛው ነገር የልባችሁን ህልምና ራእያችሁን ለማን እንደምታካፍሉ ተጠንቀቁ። አንዳንዴ ዝም ብሎ መበተን አያስፈልግ። በዚህ ወይ ለዮሴፍ ትልቅ ፕሮብለም የሆነው እግዚአብሔር ለመልካም ቢገለብጠውም ገልብጦታል፣ እግዚአብሔር ለመልካም። ለችግሩ ግን ትልቅ ምክንያት የሆነው ህልሙን መናገሩ ነው። ደግሞ አንዳንዴ ስትመለከቱ ያልተናገራችሁት ህልም አይሆንም። ባለ ህልም ማውራት አለበት፣ ዝም ማለት አይችልም። ግን አንዳንዴ ለማን እንደምናካፍለው ማወቅ አለብን። ለዚህ ነው አይታችኋል፣ አንዳንዶች ትልልቅ ነገር ስታወሩላቸው ውሃ የሚያፈሱ አሉ እኮ ባይዘው ዙሪያችንን። ለዚህ ነው ለማን ነው የምታካፍሉት? ራእይ ለማን ነው የምታካፍሉት? ለሚያበረታቷችሁ፣ ከእናንተ የበለጠ ሊያዩ የሚችሉ፣ ሊመክሯችሁ የሚችሉ፣ ሊደግፏችሁ የሚችሉ፣ በርታ በርቺ ሊሏችሁ ለሚችሉ ለእነዚያ ሰዎች ነው ማካፈል ያለባችሁ። አንዳንዶች እናንተ የምታዩትን በጭራሽ አያዩ፣ ካሉበት ዓለም ውጭ ማየት የማይችሉ አሉ። አንዳንዶቹ ደግሞ እግዚአብሔር አይናቸውን ከፍቶ በትልቅ ማየት የሚችሉ አሉ። ለዚህ ነው ጓደኛን መምረጥ አስፈላጊ የሚሆን አብራችሁ የምታሳልፏቸውን ሰዎች መምረጥ አስፈላጊ የሚሆነው፣ የምታማክሯቸውን መምረጥ አስፈላጊ የሚሆነው። ይጠቅማል ባይ ዘ ወይ። ምክንያቱም የምትመክሯቸው ሰዎች ከእናንተ የተሻሉ ካልሆኑ ዋጋ የለው። ለዚህ ነው ከእናንተ ከፍ ያለ ማየት የሚችሉ፣ ከእናንተ የበለጠ ማየት የሚችሉ፣ ትልልቅ ነገር ማየት የሚችሉ። ምረጡ ጓደኞቻችሁ። አራተኛ ራእይ የራሱ ተግዳሮት አለው። ባይ ዘ ወይ ያለ ተግዳሮት ራእይ የለም። ራእይ የራሱ ፈተና አለው። አይረሳኝም፣ እዚህ ዌስት ኮስት ኮንፍራንስ አድርገን የፓስተሮች ኮንፍራንስ ከመላው አሜሪካ መጥተን ፓስተር ዳንኤል በእኔ ላይ የተነበየው ትንቢት አይረሳኝም። ምን አለ? በትልቅ ዙፋን ላይ አየዋለሁ ይህንን ወንድማችን አለ፣ እየተጸለየልን እያለን በትልቅ ዙፋን ላይ አየዋለሁ ይህን ወንድማችን፣ ግን ዙሪያውን ይሄ ነው የማይባል እሾህ ከቦታል፣ ለመቅረብ የሚያስቸግር እሾህ አለ ዙሪያውን፣ ኑ እንጸልይለት አለ። ተጸለየልኝ፣ አይረሳኝም። ያጸሎት እስከ ዛሬ አይረሳውም፣ ወደ 30 ዓመት ሊሆነው ነው። እውነትም ዛሬ ስመለከተው ማለፍ የነበረብኝ እግዚአብሔር ሊያወርሰኝ ላለው ነገር መዋጋት የነበረብኝ ማሸነፍ የነበረብኝ ማዕት ሰልፎች ነበሩ። ራእይ ያለ ተግዳሮት የለም። መውረስ ያለ ተግዳሮት የለም። አልጋ በአልጋ ይላል አይደል የኛ ህዝብ፣ የሚባል ነገር የለም። ልንገራችሁ፣ ህልማችሁ እስኪሞላ፣ እግዚአብሔር በእናንተ ውስጥ ያስቀመጠው እስኪሞላ ማኑቨር ማድረግ እንዲህም እንዲያም እንዲህም እንዲያም እያሉ መሄድ አስፈላጊ ነው። መጠላት፣ መገደል፣ በገደል መጣል፣ ውጣ ውረድ፣ በባርነት መሸጥ፣ የቤት ጠባቂ መሆን፣ የእስር ቤት ለእስር ቤት መዳረግ፣ ይሄ ሁሉ
እግዚአብሔር በእናንተ ያሰበውን አያቆመው። የችግር አይነት እግዚአብሔር በእናንተ ሊሰራ ያለውን አያቆመው። ምንም አይነት ይሁን ደረደርኩላችሁ እንጂ የእያንዳንዳችን ፈተና ይለያያል። ባለንበት ሁኔታ፣ ባለንበት አካባቢ፣ ካለንበት ህዝብ ጋር በመልኩ ይለያይ ይሆናል፣ ባህሪው ይለያይ ይሆናል። ነገር ግን የጠራን እግዚአብሔር፣ በውስጣችን ሀሳብ ያስቀመጠ እግዚአብሔር፣ ሀሳቡን እያለመለመ ያለ እግዚአብሔር እስኪሆን ድረስ እስኪፈጸም ድረስ የማይጥለን እግዚአብሔር በዙፋኑ አለ። ስሙ ለዘላለም የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል መልካሙን በአንተ የጀመረው መልካሙን በአንቺ የጀመረው ይጨርሰው ዘንድ የታመነ ነው። ጀምሮ ግማሽ መንገድ ላይ አያቆምም። እግዚአብሔር ይጨርሳል። ለዚህ ነው ሁል ጊዜ በአሁንን በኢሚዲየት በአሁን ባለንበት ላይ ሳይሆን በየቀኑ እግዚአብሔር ሆይ ምንድን ነው በእኔ ያለ ሀሳብ? እግዚአብሔር ሆይ ከእኔ የተነሳ ልታደርግ ያለው ነገር ምንድን ነው? እነሆ ራሴን እሰጥሃለሁ፣ ለዓላማህ ራሴን እሰጥሃለሁ፣ ለቅድህ ራሴን እሰጥሃለሁ፣ ለራእይህ ራሴን እሰጥሃለሁ እያለን ራሳችንን መስጠት የሚያስፈልገን። ታዲያ ያም ውጣ ውረዳለሁ፣ የራሱ ተግዳሮት አለው። ነገር ግን ከተግዳሮት በላይ ያለ ተግዳሮትን የሚገዛ የተለያየን መከራ የሚቆጣጠር በመከራው ላይ አለቃ የሆነ ባለስልጣን የሰራዊት ጌታ እግዚአብሔር በዙፋኑ ከፍ ብሎ አለ። ንገራችሁ፣ ትንሽ እንዲህ ትንሽ እንዲያ እየተባለ ወደ መውረስ ግን መድረሻችን አይቀርም። አምስተኛ፣ እንደ ባለ ራእይ ቅድስናን መጠበቅ የምርጫ ጉዳይ አይደለም። በቅድስና መኖር ምርጫ አይደለም። ምክንያቱም ስትመለከቱ ይሄ ወጣት ለእስር ቤት ያበቃው ነገር ምንድን ነው? ከአንዲት ሴት ጋር አልማግጥም ስላለ ነው። እሱ ራሱን በንጽህና ለመጠበቅ ፈለገ። እንዲያውም ምን አላት? እኔ አለቃ ሁሉን ነገር ሰጥቶኛል፣ አንቺ ግን የእሱ ነሽ ስላለ ብቻ ነው መጨረሻ ላይ ከስድስት ዓመት ላላነሰ በእስር ቤት የተሰቃየው። ለምን ቅድስናው ላይ ረክስ አልፈልግም? ልንገራችሁ፣ አንድ ኮምፕሮማይዝ የማናደርግበት ነገር ቢኖር በቅድስናችን ላይ ኮምፕሮማይዝ አናደርግም። ቅድስና ለእግዚአብሔር። አንድ ቦታ አንድ ጊዜ ተጠራሁና እግዚአብሔር የሰጠኝ መልእክት ምንድን ነው? ቅድስና ለእግዚአብሔር የሚል አርዕስት ሰጠኝ እና ስለ ቅድስና ተናገርኩ። የደነቀኝ ነገር ምንድን ነው? ያ ቤተ ክርስቲያን ከመልእክቱ በኋላ ሁሉም ሰው ፈዞ ያየኛል። እኔ ግራ ገባኝ። ምክንያቱም የተናገርኩት ስለ ቅድስና ነበር። ልንገራችሁ፣ ቅድስናችሁን ጠብቁ። በምንም አይነት መንገድ አንድ ነገር ለመውረስ ብላችሁ፣ አንድ ነገር ለማግኘት ብላችሁ በቅድስናችሁ ላይ ኮምፕሮማይዝ አታደርጉ። ምክንያቱም እግዚአብሔርን ደስ ማሰኘት የምንችለው በቅድስና ስንሆን፣ ያለ ቅድስና እግዚአብሔርን ደስ ማሰኘት አይቻልም። በቅድስና እግዚአብሔርን ፈርተን ጽድቅ ያለበትን አድርገን እግዚአብሔርን የሚያስከብረውን አድርገን በሰዎችም በእግዚአብሔርን ፊት መልካም የሆነውን አድርገን ለሕሊናችን ልክ የሆነውን ነገር አድርገን በዚያ ነው እግዚአብሔርን የምናስከብረው እንጂ ለማግኘት ስንል ለማትረፍ ስንል ቅድስናችንን በቅድስናችን ላይ አንደራደርም። ቅድስና አስፈላጊ ነው። ልንገራችሁ፣ አልፎ ተርፎ እግዚአብሔር የሌለበትና እግዚአብሔር የማይከብርበትን ሰክሰስ አንፈልገው። ከኔ ጋር ናችሁ? አንፈልገው። ምን ሊያደርግልን? ሁላችን እናውቃለን። ዳዊት እኮ የተዋረደው በገዛ ልጁ የተዋረደው ቅድስናውን ስለጣለ ነው። ለዚህ ነው ደስ ይላል የዮሴፍ ታሪክ። ለመቆሸሽ ቅድስናውን ሊያጠፉ ሊያበላሹት ለመጡት ነገሮች መሰት አልፈለገም ራሱን። ከዚያ ይልቅ ባላጠፋው ባልሰራው ባላደረገው ተወንጅሎ እስር ቤት ሲገባ ምን አለ? እስር ቤቱ ይሻለኛል ከቅድስናዬ ጋር አለ። ግን ልንገራችሁ፣ ከነ ቅድስናው አይደለ የገባው? ግን ተመልከቱ እግዚአብሔር በምን አይነት መንገድ ከዚያ እንዳወጣው። እግዚአብሔር በአንቺ ላይ ያሰበውን እግዚአብሔር በአንተ ላይ ያሰበውን ምንም ነገር አያቆመውም። እንዲያውም የሚያስደንቅን የእግዚአብሔርን ጣት የሚያስደንቅን የእግዚአብሔርን ክብር በዚያ ውስጥ እናያለን በቅድስናችን ስንመላለስ። ስድስተኛ፣ በምንም ውስጥ ለፉ፣ ብቻ እግዚአብሔር ከኛ ጋር ይሁን። ብቻ እግዚአብሔር ከኛ ጋር ይሁን። ምክንያቱም ተመልከቱ 39:2 ላይ ምን ይላል?
39 2 ላይ እግዚአብሔርም ከዮሴፍ ጋር አነበረ ስራውም የተከናወነለት ሰው ሆነ ይላል። ምን ነበር? እግዚአብሔርም ከዮሴፍ ጋር አነበረ። ብቻ እግዚአብሔር ካንቺ ጋር ይሁን። ምክንያቱም እግዚአብሔር ከርሱ ጋር የሆነ ሰው ይከናወነለታል። 39 21 ላይም ስትመለከቱ ተመሳሳይ ቃል ተመለከታሉ። እግዚአብሔርም ከዮሴፍ ጋር አነበረ ምህረትንም አበዛለት ይላል። ዋው! የሚያስችል ምህረት፣ ብቁ የሚያደርግ ምህረት፣ ምህረት በዛለት። 39 23ም ላይ ዛው ዝቅ ብላችሁ ተመልከቱ። የግዚኦት ቤቱ አለቃ በእጁ ያለው ነገር ከቶ አላሰበም፣ እግዚአብሔር ከሱ ጋራ ነበርና የሚያደርገውም ሁሉ እግዚአብሔር ያቀናለት ነበር ይላል። አይ ዶንት ኖ አባውት ዩ። አሁንም እግዚአብሔር ከኛ ጋራ ይሁን። ምክንያቱም እግዚአብሔር ከናንተ ጋራ ከሆነ ይከናወንላችኋል። እግዚአብሔር ከናንተ ጋራ ከሆነ ምህረት አለ። እግዚአብሔር ከናንተ ጋራ ከሆነ ይቀናላችኋል። እግዚአብሔር ከኛ ጋራ ከሆነ ለዚህ ነው እግዚአብሔር ከኛ ጋራ ከሆነ የሚቃወመን ማን ነው የሚለው። እግዚአብሔር ከኛ ጋራ ከሆነ አሁንም እግዚአብሔር ከኛ ጋራ ይሁን። በመናደርገው እግዚአብሔር ከኛ ጋራ ይሁን። ጣቶቻችን በሚሄዱበት፣ እግሮቻችን በሚራመዱበት፣ አእምሯችን በሚያስበው እግዚአብሔር ከኛ ጋራ ይሁን። ምክንያቱም እግዚአብሔር ከርሱ ጋራ የሆነ ህዝብ የተባረከ ህዝብ ነው፣ አምላኩ የሚረዳው ህዝብ። እነዚህ ቦታዎች እኮ የምቹ ቦታዎች አይደሉም። የእስር ቤት አለቃ ይላል፣ እስር ቤት ነው ማለት ነው። ብቻ አይረሳኝም፣ እስር ቤት ሆነን ባሌ ጎባ ለወንጌል ታስረን ነበርና በታሰርንበት ስፍራ አይረሳኝም። እዛ በእስር ቤት ሆነን ሰዎች ይጠይቃሉ። ምክንያቱም እኛ ስንወጣ አምረን ነው የምንወጣው። ምንም ነገር የተለየ ነገር የለም፣ የምንበላው ሌላው የሚበላው ምግብ ነው። እና ምንድን ነው እነዚህ ሰዎች ሁል ጊዜ ፊታቸው ሀዘንተኛ አይመስልም? እስር ቤት ገብተው እንዳውም እየወፈሩ እየተሻላቸው። እግዚአብሔር ከኛ ጋር ነበረ። ልንገራችሁ፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ከአንቺ ጋር ይሁን። ዩ ኔቨር ፌል። እግዚአብሔር ከኛ ጋር ከሆነ ሰባተኛ አጋጣሚዎችን እንጠቀምባቸው። ምክንያቱም በሌላ ቋንቋ ባስቀምጠው ዮሴፍ ኦፖርቹኒስት ነበር አለ። ኦፖርቹኒስት ሲባል ቃሉ ጥሩ አይመስልም አይደለም? ዮሴፍ ኦፖርቹኒስት አንድን አጋጣሚ ይጠቀምበታል። ታስታውሳላችሁ የእስር ቤቶች ሰዎች መጣና ህልሙን ፈታላቸውና እባክህ አደራህን ስትወጣ አስበኝ። ምክንያቱም ሲያየው ይሄ ሰውየው ሊወጣ ነው። አልፎ ተርፎ በንጉሱ ቤት እሱ የፈለገው ከእስር ቤት መውጣቱን ነው እንጂ እግዚአብሔር ገና ለእሱ ታላቅ ነገር እንዳዘጋጀ አላወቀም። እግዚአብሔር ያንን ስላወቀ ከሰውየው አእምሮ ነገሩን ወሰደው። የጌታ ጊዜ እስኪመጣ ድረስ፣ የጌታ ሰዓት እስኪመጣ ድረስ ሐሳቡን ወሰደና እንዲያውም መታስተውሳላችሁ ንጉሱ ህልም ሲያልም ህልም አለምኩ የሚፈታ ጠፋ ሲል ንጉሱ ሆይ ይቅርታ ምገባው ነገር አለ አለ። ገና ትዝ ያለው ያኔ ነው። ለምን? እግዚአብሔር ነው ከአእምሮ የሰወረለት። ምክንያቱም እግዚአብሔር ለበለጠ ክብር እያዘጋጀው ስለነበረ፣ ለበለጠ ታላቅነት እያዘጋጀ ስለነበር እግዚአብሔር ከአእምሮ ወሰደው። ልንገራችሁ፣ የጌታ ጊዜ ሲመጣ ማንም አያቆመውም። ከጌታ ጊዜ በፊት ግን ምንም ነገር አይሆንም። የጌታ ጊዜ ስለዚህ በአንዳንድ ነገሮች መጥፎ አይደለም ኦፖርቹኒስት መሆን። ምክንያቱም ወይ ዋያ ማንኛውም እንደሚሆን አታውቅም እና ይላል። ምክንያቱም የኔ እንደውም የህይወቴ ፍልስፍና ቃል ነው ይሄ። መክብብ 11 5 እና 6 ላይ ይላል ወይህ ወይም ያ ማናቸው እንዲበቅል አታውቅምና በማለዳ ዘርህን ዝና በማታም አታቁም ይላል። እጅህን አትተው የትኛው እንደሚሆን አታውቅም። ወል አንዳንድ ሰዎች እንዳሉ እየጠበቅኩ ነው የትኛው ትክክል። ኢትስ ኦኬ ባይ ዘ ወይ ሞክራችሁ ካልሆነ ኢትስ ኦኬ። በሌላ በኩል አንድ አለመሆንን አሳለፋችሁ ማለት ነው። ሌላ የሚሆን ነገር በመንገዳችሁ ላይ ይመጣል። ወይ ወያ ማናቸው እንደሚሆን አታውቅም። ወይም ደግሞ እንደውም እዚህ ብለም ነው ወይም ደግሞ ሁለቱም እንደሚሆን አታውቅምና እግዚአብሔር እኮ የብዙ ሰራዊት ያደርገናል። እግዚአብሔር የተመሰገነ ይሁን። የብዙ ሰራዊት ያደርገናል። አንዳንድ ነገሮች እንደውም አንዳንዴ የሚደንቀኝ በተማራችሁበትና ባወቃችሁት ሳይሆን ባላሰባችሁትና ባልጠበቃችሁት መንገድ ነው እግዚአብሔር የሚከብርባችሁ። ሰማችሁኝ ያልኩትን
በተማራችሁትና በሰለጠናችሁበት አይደለም። እኔ ወደ ኋላ በጠይቁኝ የተማርኩት ነገር አብዛኝ 90% አልጠቀመኝም። የጠቀመኝ ምን እንደሆነ ታውቃላችሁ? እግዚአብሔር በውስጤ በአእምሮዬ በልቤ ያመጣው ሐሳብ እንደ ሞኝ ተነስቼ ያደረግኩት ሐሳብ እንደ ሞኝ በእምነት እርምጃ ወሰድኩበት ሐሳብ እኔንም አካባቢዬንም ለበረከት ሲያደርገው አይቻለሁ። ስለዚህ አንዳንዴ you know it's okay ይሄኛው አልሆነም fine እኔ ግን በኔ በኩል የሚጠበቅብኝን አድርጌያለሁ። ስለዚህ ይሄኛው አልሆነም መልካም ያኛው ደግሞ መሆኑ አይቀርም። አንዳንድ ሰዎች ይሞክሩና ሲከሽፉባቸው በቃ ሞከርኩ አልሰራም ብለው ተስፋ ይቆርጣሉ። አንቆርጥምኛ ተስፋ we never give up ምክንያቱም እኛ ለታላቅ ዓላማ የተጠራን ሰዎች ነን። ይምናልባትም ዛሬ የምናልፍበት መንገድ እኛን ሊያዘጋጀን እኛን ሊሰራን እግዚአብሔር የፈቀደው ነገር ሊሆን ይችላል። ስለዚህ እንሰራበት እንለፍበት ምክንያቱም እግዚአብሔር የበለጠ ነገር ለኔና ለናንተ አለው። be an opportunist ስምንተኛ በደልን የማይቆጥርና ይቅር የሚል ልብ ይኖራችሁ። ሰማላችሁ አልኩት? በደልን የማይቆጥር ይቅር የሚል ልብ አንድ ሚስትር ልንገራችሁ። ወንድሞቹ እሱ ይቅር ብሏቸዋል። የወንድሞቹ ችግር ምን ነበር? አንደኛ ራሳቸውንም ይቅር አላሉ። ስቲል በጊልት እየተሰቃዩ ነው። የሚቆነጥጣቸው ነገር አለ። በየቀኑ ወንድማቸውን ያደረጉት ነገር የሚቆነጥጣቸው ነገር አለ። ከሁኔታውም እኮ በኋላ አልነገርናችሁም ያኔ ወንድማችንን አትግደሉ ስንል ይኸው እሱን አድርገን ዛሬ የእሱ መከራ አልተውንም እየተከተለን። ልንገራችሁ ግልት በዮሴፍስ ምንድን የምታዩት? እናንተ ለክፉ ያላችሁትን እግዚአብሔር ለመልካም ለወጠው። እናንተ ለዚህ አላሰባችሁም እግዚአብሔር ግን የከበረ ነገር አሰበ። ስለዚህ ምንም የህሊና ጸጸት አይሰማችሁ ምክንያቱም ብለንደዚህ ላለ ጊዜ ነበር እግዚአብሔር እኔን ያዘጋጀኝ የነበረው። ክብር ለእግዚአብሔር ይሁን። ምን አይነት ልብ ነው? አንዳንዴ የሚገፋችሁ ልንገራችሁ፣ አንዳንዴ የሚገፋችሁ፣ አንዳንዴ የሚቃወሙአችሁ፣ አንዳንዴ በእናንተ ላይ ሰፍ የሚያነሱት ምናልባት እናንተን ወደ እግዚአብሔር የዘላለም ሐሳብ እየገፋችሁ ይሆናል። ያጠፋችሁ ሳይሆን ወደ እግዚአብሔር የዘላለም ሐሳብ የእግዚአብሔር እቅድ ወዳለበት ወደዚያ እየገፋችሁ ሊሆን ይችላል። ኢትስ ኦኬ። ለዚህ ነው ማቴዎስ 16 19 ላይ 18 18 ላይ ስትመለከቱት የይቅርታን አስፈላጊነት የሚናገረው። ልንገራችሁ ይቅር ካላላችሁ ሌላውን ታስራላችሁ። ይቀራላችሁ ሰው ታስሯል፣ እናንተም እስረኞች ናችሁ። ሁለቱ እስረኞች አይታችኋል። ይቅር ያላላችሁ ሰው ገና ሲመጣ መንፈሳችሁን እንደሚያጠብጠው እናንተንም መልካችሁን ሁሉ ያገላብጠዋል። ቆዳችሁን፣ ቀለማችሁን፣ ደማችሁን ያፈላዋል። ይቅር በሉ ወገኖች፣ ምክንያቱም የሚቃወሟችሁ እናንተ በቅንነት እስከተራመዳችሁ ድረስ ወደ እግዚአብሔር ሐሳብ የዘላለም እቅድና ፕላን ውስጥ ያስገቧችኋል እንጂ እናንተን ከእግዚአብሔር ሐሳብ አይገነጥሏችሁም። ኔቨር። ዘጠነኛ በሕይወታችን እግዚአብሔር የሚያደርጋቸውን የሚያደርግበት ምክንያት ለሕዝቡና ለክብሩ እንዲሆን ነው። ልንገራችሁ ለህዝብ ለእግዚአብሔር ክብር ለህዝብ በረከት። ኢማጂን እነዚህ ሰዎች ዮሴፍ ባይታዘዝ ኖሮ በዚያ የመከራ ጊዜ ምን ይሆን ነበር? ሰማችሁ አይደል? ምን ይሆን ነበር በዚያ የመከራ ጊዜ? ዮሴፍ ባይታዘዝ ኖሮ፣ ዮሴፍ ባይሰደድ ኖሮ፣ ህልሙ ባይመጣለት ኖሮ፣ ህልሙንና ራእዩን እየተቀበለ ባይራመድ ኖሮ ምን ይሆን ነበር? ንገሩ። የሚሆነው ምን እንደነበር ታውቃላችሁ? በረሃቡ ጊዜ እስራኤልና ወገኑ በሙሉ ያልቅ ነበር። ግን እግዚአብሔር ለእንዲህ ያለ ጊዜ አዘጋጀው። ልንገራችሁ እናንተን እግዚአብሔር በተለያየ መንገድ እናንተንና ልባችሁን የሚያዘጋጅበት መንገድ እግዚአብሔር የዘላለም ሐሳብ አለው በአንተ ለሰው በረከት፣ ለእግዚአብሔር መንግሥት መስፋት፣ ለእግዚአብሔር የዘላለም ዓላማና እቅድ መገለጥ ሊያደርጋችሁ ነው።
እንዲሁ አይደለም ማለት ነው። ለኔ ብቻ ኮንፈርት ዞን አይደለም። ለረሃብ ማምለጫ ሆነ። ለህዝቡ ከረሃብ የሚያመልጥበት የዘላለም የእግዚአብሔር እቅድ መንገድ ጠራጊ። ኢማጂን አንድ ተራ የተሸጠ ባሪያ የግብጽ ፕራይም ሚኒስተር ሲሆን በጭራሽ ኢምፖሲብል በጭራሽ። እግዚአብሔር በታላቅ ተአምራቱ ካላቀናጀው በስተቀር የሚሆን አይደለም። ከእስር ቤት የወጣ ሰው in few hours prime minister ተብሎ ሲሾም ለምን? የእግዚአብሔር ጣት በሱ ላይ ስለነበረ። ልንገራችሁ የእግዚአብሔር ጣት በእናንተ ላይ ካለ ህይወታችሁ የተአምራት ይሆናል ያልኩት ይሄ ነው። የተአምራት ይሆናል። ያንተ ህይወት የተአምራት፣ ያንቺ ህይወት የተአምራት ይሆናል። ይመጫ የተአምራት ደግሞ ሲባርካችሁ ለምክንያት ነው። መድኃኒት ሊያደርጋችሁ ነው። ለሌላው በረከት ሊያደርጋችሁ ነው። ለሌላው ቤዛ ልትሆኑ ነው። ለሌላው መታደግ ሊያደርጋችሁ ነው። እግዚአብሔር በመጨረሻ 10ኛ ነጥቤ ነው። በመጨረሻ ተስፋ ለቆረጠው እግዚአብሔር በእናንተ በልባችሁ ሲያስቀምጥ ተስፋ ለቆረጠው አለቀ ላለው የመታደስ ምክንያት ሊያደርጋችሁ ነው። ሰማችሁ አልኩትን? ተስፋ ለቆረጠው አበቃ ላለው አለቀ ላለው ከዚህ በኋላ ምን አለ ላለው የመታደስ ምክንያት ሊያደርጋችሁ ነው። ተመልከቱ 45 27 ላይ ዘፍጥረት ያዕቆብም ልቡ ደነገጠ ይላል። ልክ ዜና ሲሰማ ልጅህ በህይወት አለ ሲሉት ያዕቆብ ልቡ ደነገጠ። አላመናቸውም ነበርና እርሱም ዮሴፍ የናገራቸውን ነገር ሁሉ ነገሩት። እነርሱም ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ ያባታቸው ያዕቆብ የነፍሱ ህይወት ታደሰች ይላል። ዋው! ለመታደስ ምክንያት ሲያደርገን፣ ቤዛ ሲያደርገን፣ ተስፋ ሲያደርገን። ልንገራችሁ እግዚአብሔር ባንተ ውስጥ ራእይ የሚያስቀምጠው ባንቺ ውስጥ ሐሳብ የሚያስቀምጠው በውስጣችን ሐሳብ የሚጸንስበት ምክንያት ለሌላው በረከት ለመታደስ በረከት ሊያደርገን ነው። ስለዚህ ልንገራችሁ ለራሳችሁ ተናገሩ፣ እግዚአብሔር በኔ የጀመረው አላለቀም፣ በኔ የጀመረው አላበቃም፣ ገና እግዚአብሔር ለበረከት ያደርገኛል፣ ለተአምራት ያደርገኛል ብላችሁ ተናገሩ። በላያችሁ ላይ አውጁ። ልንገራችሁ ቀደም ብዬ ያልኩትን አትርሱ። ያላወጃችሁት ያልተናገራችሁት አይሆንም። ነገር ግን እግዚአብሔር እኛን ሲጠራን ለተአምራት ነው የጠራን፣ ለዓላማ ነው የጠራን። የተመረጥንን እግዚአብሔር በውስጣችን ራእይ ያስቀመጠ ህዝብ ነን። እንደ ባለ ራእይ ደግሞ እግዚአብሔር ህይወታችንን የተአምራት ያደርገዋል። ያንተ ህይወትን የተአምራት ያደርገዋል። ያንቺን ህይወት የተአምራት ያደርገዋል። እንጸልያለን ሁላችንም። ሃሌሉያ። ምናልባት እንድጸልይላችሁ በዚህ አቅጣጫ እግዚአብሔር ህይወቴን የተአምራት እንዲያረጋው ፈልጋለሁ። የተለየ ነገር እግዚአብሔር በውስጥ ያስቀመጠው የተለየ ሐሳብ አለ። አንዳንዴ እንዴትም እንደሚሆን አላውቅም፣ ግን እግዚአብሔር ያደርጋዋል ብዬ አምናለሁ። ስለዚህ እንድጸልይልኝ ፈልጋለሁ። ጸልይልኝ የምትሉ ሰዎች ባላችሁበት ብትቆሙ ልጸልይላችሁ ፈልጋለሁ። እግዚአብሔር ባርካችሁ። ሃሌሉያ። የሰራዊት ጌታ ከዘላለም እስከ ዘላለም ከፍ በለህ ያለህ እግዚአብሔር በናዝሬቱ በኢየሱስ ክርስቶስም በዚህ ሰዓት ለህዝብህ ጸልያለሁ። ለዓላማ ለዘላለም እቅድህ የተመረጠ ይህ ህዝብህ በናዝሬቱ በኢየሱስ ክርስቶስም ህይወቱ የተአምራት ይሁን። ሐሳብን ተቀብለው ሲያስተናግዱ በየዕለቱ ደግሞ ሲግራመዱ ሲወጡ የዕለት ኑሯቸውን ሲኖሩ
ያንተን ክብር የሚገልጡ ታላቅነትን የሚትገልጡ የሰራዊት ጌታ እግዚአብሔር ሆይ የታምራት ሰዎች ይሁኑልህ። ተባረኩ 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 ይሁኑልህ። አምሮአቸው የሚያስበው የተባረከ ይሁን። እጃቸው የሚነካው የተባረከ ይሁን። የሚራመዱበት መንገድ የተባረከ ይሁን። ለበረከት አድርጋቸው። ህይወታቸውን የታምራት አድርገው። አምላክ የሰራዊት ጌታ እግዚአብሔር የጣሉትን ያነሱ ዘንድ፣ ራእያቸውን ያነሱ ዘንድ፣ አላማህን ያነሱ ዘንድ፣ ቅድህን ያነሱ ዘንድ፣ ከዕለት እንጀራ ያለፈ ታላቅ ነገር በላያቸው ላይ እንድታደርግ፣ ክብርህን እንድትገል በናዝሬቱ በኢየሱስ ክርስቶስም ህዝብህን እባርከዋለሁ። ህይወታቸው የታምራት ይሁን። ከመታዘዛቸው የተነሳ፣ በቅንነት ከመኖራቸው የተነሳ፣ በጽድቅ ከመመላለሳቸው የተነሳ፣ አንተን አስበው ከመራመዳቸው የተነሳ፣ እምነትን ከመለማመዳቸው የተነሳ በናዝሬቱ በኢየሱስ ክርስቶስም ህይወታቸው የተአምራት ይሁን። እግዚአብሔር ሆይ ምርኳቸው ይብዛ። ሲወጡ ሲገቡ ምርኳቸው ይብዛ። የሰፋ የተስፋፋ ህዝብ ይሁኑልህ። ሃሌሉያ ሃሌሉያ ሃሌሉያ። ጣት ትረፍባቸው በዚህ ሰዓት። መንፈስ ይምራቸው በዚህ ሰዓት። ያንተ መገኘት እግዚአብሔር ሆይ ህይወታቸውን ያንቀሳቅሰው። ያንተ መገኘት ህይወታቸውን ያንቀሳቅሰው። ያንተ መገኘት ህይወታቸውን ያንቀሳቅሰው። ለበረከት አድርጋቸው። ሃሌሉያ ሃሌሉያ ሃሌሉያ። የሰራዊት ጌታ እግዚአብሔር ሆይ በመንፈስ ስራ እንድትሰራ እግዚአብሔር ሆይ በአንዳንዶቹ ውስጥ ሐሳብ እንድትጸንስ፣ በሌሎቹ ውስጥ ሐሳብ እንድትወልድ እግዚአብሔር ሆይ በሌሎቹ ውስጥ ደግሞ የተወለደው እንዲያድግ እንዲለመልም ጸልያለሁ። ይስፉ ይስፋፉ፣ ይስፉ ይስፋፉ፣ ይስፉ ይስፋፉ። ክብር፣ ምስጋና፣ ገናንነት፣ ኃይል፣ ጌትነት ላንተ ለአምላካችን ዛሬም ለዘላለም የሚሆን በኢየሱስ ክርስቶስ ስም አሜን አሜን። Praise the Lord. Hallelujah. የትንታችሁ ልብ እንደረካ አላቅም። ኢየሱስ ጌታ ነው። የታምራት አድርጎታል። ሃሌሉያ የኒኩ ኤይ ሃሌሉያ። ወገኖቼ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ታንክ ዩ ጂሰስ። ዋው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። ወገኖቼ ኑሯችንን የታምራት ያደረገ እግዚአብሔር ስሙ ይባረክ፣ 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 ስሙ ይባረክ።